ሰላም ወደ አዲስ ፋክት ቤተሰቦች የሰዓቱን አሁን መረጃ ዜናዎች ይዘን መተናል። በዜናዎቻችን ላይ ከመንዳሳቸው ዋና ዋና ጉዳዮች መካከል አርስቶቹን በማስቀደም ጀምራለን። አብራችሁን ቆዩ። ለሀገሪቱ ከፍተኛ ገቢ እንደሚያስገኝ የሚነገርለትና ከአፍሪካ አልፎ በዓለም አቀፍ ደረጃ ተወዳዳሪ የሆነውን የኢትዮጵያ አየር መንገድ የመሸጥ ጉዳይን በተመለከተ ዛሬ ያልተጠበቀ ነገር ተሰምቷል። ባቶ አራርሳ ቢቂላ የሚመረው ቡድን ባንዶ ገን ባቶ ዳውዲ ብሳ የሚመረው ቡድን በሌላው ገን የሚያደርጉት ሰጣ ገባ ተባብሶ ቀጥሏል። ከሁለቱም ወገን አስገራሚ መረጃ ወጥቷል። ምን እንደሆነ በዝርዝር የምንነግራችሁ ይሆናል። ይበንዲ እንዳለ ትላንት ካቶ ዳውዲ ብሳ ቤት ስለታሰሩት 6 ሰዎች ማምሻውን አዲስ መረጃ ተሰምቷል። ኢዴፓ ዛሬ ባወጣው መግለጫ በኢትዮጵያ ምርጫ በፍጹም መታሰብ የለበትም ያለ ሲሆን ከዛ በፊት መደረግ አለበት ስላለው ጉዳይም ጥቁምታ ሰጥቷል። የህወሓት አመራሮች የተሳሳተ መረጃ ቢሰጡም ህዝቡ ግን ትክክለኛው መረጃው ማጋለጡ መደረግ ያለበት ነገር እየተደረገ ስለመሆኑ ያገኘነው መረጃ ያሳያል። ለመሆኑ ህወሓት በህዝብ የተጋለጠበት የተሳሳተ መረጃ ምን ይሆን? ምላሹን የምንነግራችሁ ይሆናል። ከሰሞኑ አነጋጋሪ ስለነበረችው ድሮን የጠራ መረጃ ጉዳዩ በቀጥታ ከመለከተው ተቋም ተገኝቷል። አወዛጋቢው መረጃ በተመለከተ የተገኘውን የተጣራ መረጃ ወደናንተ የምናደርስ ይሆናል። አሁን በእስር ላይ የሚገኘው የኦፌኮ አባል ፖለቲከኛ ጀዋር ማመድ ከዚህ ቀደም ተከብብ ያለው በማለቱ በተፈጠረ ግጭት ከታሰሩት መካከል ሁለቱ በእስር ቤት ሌላ ሰው በመግደላቸው ፍርድ ቤት ስለሰጠው ውሳኔም የምንላችኋለን። ውድታ ዳሚያን ከላይ ሰማችኋቸውን እንዲሁም ሌሎች አጫጭር ዜናዎችን በዝርዝር እንመለከታለን። አብራችሁን ቆዩ። ኢዴፓ በኢትዮጵያ የፖለቲካው ጥረት በነገሰበት ምርጫ በፍጹም መታሰብ የለበትም አለ። የኢትዮጵያ ዲሞክራሲያዊ ፓርቲ ኢዴፓ ኢትዮጵያ በፖለቲካው ጥረት ውስጥ ባለችበት በአሁኑ ወቅት አገራዊ ምርጫ ለማካሄድ በፍጹም መታሰብ የለበትም ብሏል። ፓርቲው ምርጫው ከመካሄዱ በፊት በአገሪቱ ላሉ መሰረታዊ ጥያቄዎች መፍትሄ ማመንጨት የሚያስችሉልን አቀፍ የውይይትና የድርድር ሂደት ወይም ናሽናል ዳያሎግ በአስቸኳይ እንዲጀመርም ጠይቋል። ኢዴፓ ይህን አቋሙን ይፋ ያደረገው የፓርቲ የስራ አስፈጻሚ ኮሚቴ ዛሬ ማክሰኞ ጥቅምት 3 2013 ዓ.ም ባወጣው መግለጫ ነው። ኢትዮጵያ ከውድቀት ለመዳን ዛሬ እድል አላት ብሎ እንደሚያምን የገለጸው ኢዴፓ አገሪቱ ወደ ተሻለ ሁኔታ ለመሸጋገር ያስችላት ዘንድ 4 ተጨባጭ እርምጃዎች ሊወሰዱ እንደሚገባም አሳስቧል። ፓርቲው በቀዳሚነት እርምጃ ሊወሰድበት ይገባል ያለው በኢትዮጵያ እጅግ አሳሳቢ በሆነ ሁኔታ የከፋ መጥቷል ባለው የህግ የበላይነት መጥፋት ጉዳይ ላይ ነው። ለዚህም ያመራሩን የአቶ ልደቱ አያሌውን ጉዳይ በምሳሌነት ጠቅሷል። የአንበጣ መንጋን ለመከላከል ኬሚካል የሚረጩ 2 አውሮፕላኖች መግባታቸው ተገለጸ። የግብርና ሚኒስትሩ አቶ ዑመር ሁሴን በትዊተር ገጻቸው 2 አውሮፕላኖች መግባታቸውና 3ኛው ደግሞ ዛሬ ገብቶ ወደ ኮምቦልቻ እንደሚሄድ ገልጸዋል። የግብርና ሚኒስትር በኢትዮጵያ የተለያዩ አካባቢዎች የተከሰተውን የአንበጣ መንጋ ለመከላከል ኬሚካል የሚረጭ 5 አውሮፕላኖችን በጥቂት ቀናት ውስጥ ከውጭ ለማስገባት ጥረት እያደረገ መሆኑን ሚኒስትሩ ከትላንት በስቲያ ጥቅምት 1 ቀን 2013 ዓ.ም በሰጡት መግለጫ አስታውቀው ነበር። በምስራቅ ሐረርጌና በድሬዳዋ በመገኘት በበረሃ አንበጣ የተጠቁ አካባቢዎችን መጎብኘታቸውንም አቶ ዑመር ገልጸዋል። በትግራይ ክልል ያጋጠመውን የአንበጣ መንጋ ለመከላከል ይረዳ ዘንድ ባለሀብቶች፣ የግልና የመንግስት ተቋማት በርካታ ድጋፎችን እያደረጉ ይገኛሉ። በሌላ በኩል ደግሞ የትግራይ ልማት ማህበር ትልማ ጎፈንድሚ በመክፈት በኢንተርኔት ባደረገው የገንዘብ ማሰባሰብ ስራ በውጭ የሚኖሩ የትግራይ ተወላጅ የሆኑ ዳያስፖራዎች ባደረጉት የገንዘብ ድጋፍ እስከ ዛሬ ጠዋት ድረስ ከ17 ሚሊዮን ብር በላይ መሰብሰቡ ተገልጿል። በትግራይ ክልል ከነሐሴ ወር ጀምሮ በተከሰተው የአንበጣ መንጋ እስካሁን 20 ሄክታር የሚሆን ሰብል በትግራይ ደቡባዊና ደቡብ ምስራቅ ዞን መውደሙን ከትግራይ ቴሌቪዥን የተገኘ መረጃ ያሳያል። የኦሮሞ ነጻነት ግንባር ኦነግ አመራሮች ከቅርብ ጊዜ ወዲህ እርስ በርስ ባለመግባባት በእናቱ አራርሳ ቢቂላና በእናቱ ዳውዲ ብሳ የሚመሩ የሚባሉ ቡድኖች መፈጠራቸው ይታወሳል። በሁለቱ ግለሰቦች የተጻፉ ደብዳቤዎችም ለኢትዮጵያ ብሔራዊ ምርጫ ቦርድ ገቢ መሆናቸውን ቦርዱ መግለጹ ይታወሳል። በጉዳዩ ላይ አላይን አማርኛ ከኦነግ የህዝብ ግንኙነት ኃላፊ ቀጀላ መርዳሳ ጋር ቆይታ አድርጓል። ኃላፊው 3ኛ አካል ወደ አንድ ካላመጣ በስተቀር ከእናቱ ዳውዲ ብሳ ጋር መነጋገር እንደማይችሉ ገልጸዋል። ሁለታችሁም ኦነግኛ ነን እያላችሁ ነው፣ ማን ነው ኦነግ በሚል ለቀረበላቸው ጥያቄ ማዕከላዊ ኮሚቴው የተበታተነ ነው፣ ከስራ አስፈጻሚ ግን ከእናቶ ዳውድ በስተቀር ሁሉም ከኛ ጋር ናቸው ብለዋል። ከእናቶ ዳውድ ኢብሳ ቡድን ጋር ያሉት አቶ በቴ ዮርጌሳ ከአላይን ጋር በነበራቸው ቆይታ የእናቶ አራርሳ ቢቅላ ቡድን የብልጽግና ዓላማ እያራመዱ መሆኑን ይገልጻሉ። በዚህ ጉዳይ ላይ አላይን የጠየቃቸው የእናቶ አራርሳ ቢቅላ ቡድን አባል አቶ ቀጀላ መርዳሳ የተራ የስም ማጥፋት ዘመቻ እንደሆነ ገልጸው የእናቶ ዳውድ የቆየ የፖለቲካ ሴራ ነው፣ ከዚህ ቀደምም የሰው ስም ሲያጠለሹ ነበር። ስለዚህ ይህ ላለፉት 20 ዓመታት በላይ የተካኑበት በመሆኑ ጆሮ አንሰጥም ሲሉ መልሰዋል። አቶ ዳውድ ኢብሳ ከእርሳቸው
ፓርቲያቸው በሐሳብ ያፈነገጡ ሰዎች ከፖለቲካ እንዲርቁ የማድረግ ፍላጎት እንዳላቸው ነው አቶ ቀጀለ ይገልጹት። እናም ዛሬ እኛ ከናቶ ዳውድ ጋር ስለተጣላን የስም ማጥፋት ዘመቻ እየተከየደብን ነው ሲሉም ገልጸዋል። አቶ በቴዮርጌሳ እና አቶ አራርሳ ቢቂላ ከድርጅት ስነምግባር ስላፈነገጡ እንዲወጡ ተደርጓል ያሉ ሲሆን የኢትዮጵያ ብሔራዊ ምርጫ ቦርድ ግንኙነቱ ከናቶ አራርሳ ቢቂላ ጋር ሲሆን ከኛ ጋር ነው ብለዋል። አቶ ቀጀላ ደግሞ እናቶ ዳውድ ቢሳ ከድርጅቱ ታግደዋል ያሉ ሲሆን አሁን ላይ ድርጅቱ በእናቶ አራርሳ እየተመራ ነው ብለዋል። አቶ በቴ ግን አሁንም አቶ ዳውድ ቢሳ የኦነግ ሊቀመንበር ናቸው ሲሉ ለአላይን ተናግረዋል። አሁን ላይ ምን እየተካሄደ እንደሆነ እንደማያውቁ የገለጹት አቶ በቴ አቶ ዳውድ አሁን በቤት ውስጥ ሲሆኑ ወደ እርሳቸው ጋር መግባትም ሆነ መውጣት እንደማይቻል አስታውቀዋል። የኢትዮጵያ ብሔራዊ ምርጫ ቦርድ ይህንን አለመግባባት ለመፍታት በእናቶ ዳውድ ቢሳ የሚመረጥ አንድ፣ በእናቶ አራርሳ ቢቂላ የሚመረጥ አንድ እንዲሁም በባለጉዳዮቹ የሚመረጡትን ባለሙያዎች በሰብሳቢነት የሚመራ ሌላ አንድ ባለሙያ ቦርዱ መርጦ በመመደብ የባለሙያዎች ጊዜያዊ ጉባኤ እንዲያቋቁም መወሰኑ ይታወሳል። በዚህም መሰረት በሁለቱ አካላትና በቦርዱ የተመረጡ ባለሙያዎች ጉዳዩን አጣርተው በሚያቀርቡት የውሳኔ ሀሳብ ላይ ምርጫ ቦርድ የመጨረሻ ውሳኔ የሚሰጥ መሆኑን ቦርዱ ባሳለፍነው ሳምንት መጨረሻ ገልጿል። በተያያዘ ዜና ከአቶ ዳውድ ቢሳ ቤት ትላንት ከሰዓት በፖሊስ ተወስዶ የነበሩ 6 ጋዜጠኞችና የመገናኛ ብዙሃን ባለሙያዎች ዛሬ ከሰዓት ተለቀቁም። ጋዜጠኞቹና ባለሙያዎቹ የተለቀቁት የራሳቸውን መታወቂያ በዋስትና ሲይዘው እንደሆነ የኦሮሞ ነጻነት ግንባር ኦነግ የህዝብ ግንኙነት ኃላፊ አቶ ባቴ ኡርጌሳ ለኢትዮጵያ ኢንሳይደር ተናግረዋል። ለአንድ ቀን በፖሊስ ጣቢያ ታስረው ከተለቀቁት ጋዜጠኞችና ባለሙያዎች ውስጥ 4 የኦነግ ልሳን የሆነው ሳጋሌ ቢልሱማ ኦሮሚያ የሚሰሩ እንደሆኑ አቶ ባቴ ገልጸዋል። የመገናኛ ብዙሃን ባለሙያዎቹ በፓርቲው ሊቀመንበር አቶ ዳውድ ቢሳ ቤት ውስጥ ሲሰጥ የነበረውን መግለጫ በጸጥታ ኃይሎች እስኪቋረጥ ድረስ በቀጥታ ሲያስተላልፉ ነበር። ፖሊስ የመገናኛ ብዙሃን ባለሙያዎቹን ከአቶ ዳውድ ቤት ይዞ የወሰደው ለጥያቄ ትፈልጋላችሁ በሚል እንደነበር አቶ ባቴ አስታውሰዋል። 6ቱም ባለሙያዎች ዛሬ ከሰዓት 10 ሰዓት ገደማ እስከተለቀቁበት ድረስ በንፋስ ስልክ ላፍቶ ክፍለ ከተማ በሚገኝ ፖሊስ ጣቢያ ታስረው መቆየታቸውንም አስረድተዋል። ዛሬ ከተፈቱት ውስጥ ለሰገሌ ቢልሱማ ኦሮሚያ በጋዜጠኝነት የሚሰሩት ዋቆኖሌና ቢቂላ አመኑ እንዲሁም በካሜራ ባለሙያነት የሚያገለግለው ኢብሳ ጋዲሳ ይገኙበታል። የቪዲዮ ቅንብሮችን በመስራት የሚታወቀው የራያ ስቱዲዮ 2 ባለሙያዎችም በተመሳሳይ ሁኔታ መፈታታቸውን አቶ ባቴ ገልጸዋል። በምስራቅ ሐረርጌ ዞን ቦረዳ ከተማ በህግ ጥላ ስር የነበሩ ግለሰብ ላይ አሰቃቂ ግድያ የፈጸሙ 2 ተከሳሾች በ18 ዓመት ጽኑ እስራት እንዲቀጡ መወሰኑን የዞኑ ከፍተኛ ፍርድ ቤት አስታወቀ። የፍርድ ቤቱ ዳኛ አቶ አሸናፊ ሼዴ ለኢዚያ እንደገለጹት ጥቃቱ የተላለፈው በነፍስ ማጥፋት ወንጀል የተከሰሱት መገርሳ ያሲንና አረቢ ሻዶ በተባሉ ግለሰቦች ላይ ነው። ጥቅምት 12 ቀን 2012 ዓ.ም ጀዋር መሐመድ ተከብብ ያለው በሚል ካስተላለፈው ጥሪ ጋር ተያይዞ ሰልፍ በመውጣት በከተማ በተፈጠረው ከተና ግርግር ላደረሱት የነፍስ ማጥፋት ወንጀልና ንብረት ማውደም ውሳኔ መተላለፉን ዳኛው ተናግረዋል። ተከሳሾቹ ግለሰቦች በህግ ጥላ ስር የነበሩ 1 ግለሰብን በአስገዳጅ ሁኔታ በኃይል በመውሰድ በአሰቃቂ ሁኔታ ስለመግደላቸው በአቃቤ ህግ ማስረጃዎች መረጋገጣቸውንም ዳኛው ተናግረዋል። ተከሳሾቹ የቀረበባቸውን የአቃቤ ህግ ምስክርነት ሊከላከሉ ባለመቻላቸውና ወንጀለኝነታቸውን በመረጋገጡ ጥቅምት 2 ቀን 2013 ዓ.ም በዋለው ችሎት እያንዳንዳቸው በ18 ዓመት ጽኑ እስራት እንዲቀጡ መወሰኑን ተናግረዋል። ፍርድ ቤቱ በተከሳሾቹ ላይ ያስተላለፈው የቅጣት ውሳኔ መሰል የወንጀል ድርጊቶች ድጋሚ እንዳይከሰሱ ቱ የሚያስተምርና ህዝብንም የሚታደግ መሆኑን ዳኛው አቶ አሸናፊ ሼዱ አስረድተዋል ሲል ኢዜአ ዘግቧል። የኢትዮጵያ አየር መንገድ በከፊል ወደ ግል ለማዞር የጀመረውን ስራ ለጊዜው ማቋረጡን የገንዘብ ሚኒስትሩ አቶ አህመድ ሺዴ አስታወቁ። ሚኒስትሩ በ2013 በጀት ዓመት የ3 ወራት እቅድ አፈጻጸም ላይ በዛሬው ዕለት መግለጫ ሰጥተዋል። በትግራይ ክልል ለሚገኙ አገልግሎት ሰጪ ተቋማት በከተሞች ለሚገኙ ዜጎች የበጀት ድጋፍ ለማድረግ ጥረት በመደረግ ላይ ነው ብለዋል። ለመንግስት የስራ ኃላፊዎች ሲምሲ አካባቢ የተገነቡት መኖሪያ ቤቶችን በጨረታ በመሸጥ እስከ 1 ቢሊዮን ብር ለማግኘት መታቀዱንም ሚኒስትሩ ገልጸዋል። በ2013 የመጀመሪያ ሩብ ዓመት 80.8 ቢሊዮን ብር ገቢ መሰብሰቡንም ሚኒስትሩ ገልጸዋል ሲል ኢቢሲ ዘግቧል። የደህንነት ፍተሻ መስፈርት አሟልቶ እንዳይገባ የተከለከለ ድሮን የለም ተባለ። የሚጠበቅበትን የደህንነት ፍተሻ መስፈርት አሟልቶ እንዳይገባ የተከለከለ ሰው አልባ በራሪ ቁስ ወይም ድሮን አለመኖሩን የኢንፎርሜሽን መረብ ደህንነት ኤጀንሲ አስታወቀም። ድሮን ወደ ሀገር ውስጥ ሲገባ የራሱ የሆነ አሰራር ስርዓት እንዳለ ያነሱት የኤጀንሲ ዋና ዳይሬክተር በሀገሪቱ የተከሰተውን የአንበጣ መንጋ ለመከላከልና ለመቆጣጠር የትግራይ ክልልን ጨምሮ የተለያዩ ክልሎች ድሮኖችን ለማስገባት ጥያቄ አቅርበው በመመሪያው መሰረት እየተስተናገዱ መሆኑን ገልጸዋል። ሰሞኑን በማህበራዊ ሚዲያ ወደ ትግራይ ክልል ድሮን እንዳይገባ ተደርጓል
አድርጓል የተባለው ጉዳይም በመጀመሪያ ደረጃ ድሮኑ ለጥናትና ምርምር እንዲሁም ሪቨርስ ኢንጂነሪንግ ዓላማ በሚል የመጣ መሆኑን የገለጹት ዋና ዳይሬክተሩ በመቀጠልም ድሮኑ ለጸረ አረም ኬሚካል ምርጫ ዓላማ እንዲውል የተገለጸ ሲሆን ከሰሞኑ ደግሞ ለአንበጣ መንጋ መከላከል ዓላማ በሚል መጠየቁንም አንስተዋል። ኤጀንሲው በድሮኑ ላይ የደህንነት ፍተሻ ባደረገበት ወቅት ድሮኑ ያጠቃቀመና ተጓዳኝ ጉዳዮች መግለጫ ወይም ማኑዋል የሌለው ከመሆኑ ባሻገር ከእስራኤል እንደተላከ ቢገልጽም ምርቱ ግን ከቻይና እንደሆነ በዚህ ወቅት መታወቁን አላፊው ገልጸዋል። ሆኖም የድሮኑ ትክክለኛ ዓላማና የሚሰጠውን አገልግሎት የደህንነት ተጋላጭነት የሌለው መሆኑን ማጣራት የኤጀንሲው ኃላፊነት መሆኑን ያነሱት ዋና ዳይሬክተሩ ለአንበጣ መከላከል ተብሎ የተጠየቀው ድሮን የደህንነት ፍተሻ ሟልቶ ባለመገኘቱ ፍቃድ ያልተሰጠው መሆኑን አስረድተዋል። የአውሮፓ ህብረት በኢትዮጵያ አንበጣ መንጋን ለመከላከል 9 ሚሊዮን ዩሮ ሰጠ። ድጋፉ በአገሪቱ በተለያዩ አካባቢዎች የተከሰተውን የበረሃ አንበጣ መንጋ ለመከላከል ለምታደርገው ጥረት የሚውል ነው ተብሏል። ይህን ያሉት የህብረቱ ኮሚሽን ምክትል ፕሬዚዳንት ጆሴፍ ቦሬልና የህብረቱ የአደጋዎች መከላከል ኮሚሽነር ጃኔዝ በሶማሊያ ጉብኝት ካደረጉ በኋላ በጋራ በሰጡት መግለጫ ላይ ነው። የተደረገው ድጋፍ ህብረቱ ከምስራቅ አፍሪካ ሀገራት ጋር ያለውን ጠንካራ አጋርነት የሚያሳይ መሆኑንም ገልጿል። ከኢትዮጵያ ጋር በተያያዘ በቀጣይም በጉርፍ በድርቅና በተለያዩ አደጋዎች የሚፈጠሩ ችግሮችን ለመፍታት ድጋፉን አጠናክሮ እንደሚቀጥልም አስታውቀዋል። የህወሓት አመራሮች የተሳሳተ መረጃ በመስጠት በአውሮፕላን የሚካሄደውን የአንበጣ መከላከል የኬሚካል ርጭት ለማስተጓጎል ከፍተኛ ጥረት ቢያደርጉም ከህዝብ በተገኘ መረጃ ርጭቱ መከናወኑ ተገለጸ። የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር አብርሃም በላይ እንደተናገሩት የህወሓት አመራሮች ትክክለኛ መረጃ ከመስጠት ይልቅ የተሳሳተ መረጃ በማቀበል የኬሚካል ርጭቱን አስተጓግለዋል ብለዋል። የህወሓት አመራሮች ለህዝቡ ግድ እንደሌላቸው ዳግም ያሳዩበት አጋጣሚ መታየቱን ነገር ግን የችግሩ ተጠቂ የሆነው የህብረተሰብ ክፍል ርጭቱን ለሚያከናውኑ አካላት ትክክለኛ መረጃ በመስጠታቸው ስራው በአግባቡ መከናወኑን ገልጸዋል። በቀጣይ ቀናትም የኬሚካል ርጭቱ ተጠናክሮ የሚቀጥል በመሆኑ ህብረተሰቡ የአንበጣ መንጋውን ሙሉ በሙሉ መከላከል እስኪችል ድረስ ከፌዴራል መንግስት ጎን በመቆም ድጋፉን አጠናክሮ እንዲቀጥል ኃላፊው ጥሪ አቅርበዋል። ከህብረተሰቡ ትክክለኛ መረጃ በማጣራት የአንበጣ መንጋን በስፋት በሚገኝባቸው አካባቢዎች በቀጣይ ቀናትም ርጭቱ እንደሚከናወን ዶክተር አብርሃም ጠቁመዋል ሲል ኢፕድ ዘግቧል። በኢትዮጵያ 887000 ዶላር ወጪ የኮቪድ-19 ወረርሽኝ ምላሽና የዜጎች ተሳትፎ ፕሮጀክት ይፋ ተደረገ። ፕሮጀክቱ የኢኖቬሽንና ቴክኖሎጂ ሚኒስቴር ከማስተር ካርድ ፋውንዴሽን ጋር በመተባበር መዘጋጀቱን ሁለቱ ተቋማት ገልጸዋል ሲል ኢትዮኤፍኤም ዘግቧል። ፕሮጀክቱ በጤና መረጃ ላይ ተመሰረተና ለዜጎች ኮቪድ-19 የተመለከተ ምላሽ የሚሰጥ በመረጃ ላይ ተመሰረተ የጤና መረጃ ድረገጽ ለማልማትና የጥሪ ማዕከል ለማቋቋም የሚያስችል ነውም ተብሏል። ይህ ድረገጽ እንደ አንድ ወጥና የተቀናጀ የመረጃ ስርዓት የሚያገለግል ሲሆን መንግስት በአገር አቀፍና በክልል ደረጃ ኮቪድ-19 ወረርሽኝን የመከላከሉ ጥረት አካል የሆኑ መረጃዎች የሚወጡበት ነው። በተጨማሪም የመንግስት ኮቪድ-19 ምላሽ መረጃዎችን ዜጎች እንዲያገኙ የሚያሳልጥ ነውም ተብሏል። ፕሮጀክቱ ከዜጎች ለሚመጡ ጥሪዎች ወዲያውኑ መረጃ መስጠት የሚያስችልና አስፈላጊ በሚሆንበት ጊዜ አጫጭር መልእክቶችን በጽሁፍ በድምጽና በተመረጡ የመረጃ አድራሾች መረጃ የሚያደርስ ቴክኖሎጂ ነው። የኢኖቬሽንና ቴክኖሎጂ ሚኒስትር ዴታ ዶክተር አህመዲን መሐመድ ፕሮጀክቱ ዜጎች የተቀናጀ ስራ ባለው ድረገጽ አማካኝነት መንግስት የኮቪድ-19 ወረርሽኝን በተመለከተ መንግስት እየወሰዳቸው ስላሉ ጆች መረጃዎች እንዲኖረው የሚያደርግ ነው ብለዋል። ዶክተር አህመድ ዲን አክለውም ህብረተሰቡ ስለ ኮቪድ-19 ያለውን ግንዛቤ ያሳድጋል ነው ያሉት። ይህንን የኮቪድ-19 ወረርሽኝ ምላሽና የዜጎች ተሳትፎ ፕሮጀክት ለማበልጸግ 887000 ዶላር የፈጀ ሲሆን ወጪው በማስተር ካርድ ፋውንዴሽን መሸፈኑም ተገልጿል።